ህፃን ቤዛ ዱኛ ትባላለች። የሶስት አመት ከሁለት ወር ህፃን ናት። ወላጆቿ በተለምዶ እሪ በከንቱ ከሚባለው ቦታ በህገወጥ መንገድ ሰፍራቸዋል ተብለው የተፈናቀሉ ናቸው። ኢትዮጵስ ከዚህ ቀደም በሰራው ፕሮግራም የነዋሪዎቹን መፈናቀል ያስመለከተን ሲሆን ከተፈናቀሉ በኋላ ጎዳና ላይ ማረፊያቸውን አድርገዋል። በአጋጣሚ ህፃን ቤዛ መንገድ ዳር በተኛችበት በመኪና አደጋ ተገጭታ ህይወቱ አልፏል። በክስተቱ ጥልቅ ሐዘን የተሰማቸውን ሰዎች ቤተሰቦቿንና ጉዳዩ የሚመለከታቸውን የመንግስት አካላት አነጋግረናል። አብራችሁን ቆዩ። Wait a minute.
ይሄ ሁሉ ነገር የሆነው ያው በአዲሶቹ ተመራጮች ነው ነገር ያለው 3272 አሁን 124 የቤተሰብ አባል ደርሷል። ነገር ግን ለፖለቲካ ፍጆታና እቃቃጫታ ነው የተያዘው የሚመስለው። ገባ? ራሳቸው ናቸው የሚያሰፋቸው፣ ራሳቸው ናቸው የሚያነሷቸው። በተስፋ የሚኖረውን ሰው እስከ ጥራሹ መጨረሻ ላይ ቤታቸውን አቃጠሉባቸው። ላስቲኩ ይሄም ኑሮ ሆኖ እኔ በኢትዮጵያዊነት በዚሁ ሀገር መንግስት ድሮኔ ፋሽስት ነው ማቀው ቤት የሚያቃጠሉ በሀገር መንግስት ቤት ከተቃጠለና ብርድ ልብስና ፍራሽ ከተቃጠለ ምን ሀገር አለኝስ ብለህ ትቀመጣለህ? አንደኛ ይሄ ነው ችግሩ። ቃጠሎን በተመለከተ ያቃጠለው አካል ተጠያቂ ነው። ምክንያቱም ምንድን ነው ያቃጠለው? ለምንድን ነው ያቃጠለው? ምንም አይነት የእሳት ብልጭታም እንዳይታይ መደረግም እንደሌለበት ጭምር በተገቢው ተነጋግረናል ማለት ነው። እሱ አድርጓል ብለው የሚሉ ከሆነ ሰዎቹ እንዳያደርግም ጭምር ስለተነገረው ኃላፊነቱን የሚወስደው እሱ ነው። እንዳያደርግ ትእዛዝ የተሰጠው በመጀመሪያ አደርጋለሁ ብሎ ዝቶ ነበር። መዛት አይደለም ያለው፣ እነዚህ ካርቶን፣ ላስቲክ፣ የተለያዩ ነገሮች እናፈርሳለን፣ መልሰው እዛ ትተን ስንሄድ መልሰው ይጠቀማሉ፣ እናፈርሳለን፣ መልሰው ይጠቀማሉ። ስለዚህ ለዚህ መፍትሄው አስፈላጊ ስላይደለ ካርቶኑ የበሰበሰ ላስቲኩ የበሰበሰ ስለሆነ እናቃጥለዋለን የሚል ነገር ሰዎች ባሉበት አቅርቦ ነበር። ፈርሶ የተቀመጠውን ይሄ ላስቲኩንና ካርቶኑን ማለት ነው። ቤቱ ላይማ እንዳለ አይደለም። ስለዚህ ይሄ ነገር በፍጹም አይቻልም፣ እሳት የሚባል አይነሳ። ምን ማድረግ አለብን? ሌሎች ፈረሳዎችን ስንሰራ የፈለገ ንብረቱን ይወስዳል። ንብረቱን አልፈልግም ካለ ደግሞ ንብረቱ ተቆጥሮ ምን ተብሎ ይሄዳል። ስለዚህ እነዚህን ቆጥረን ይዘን ለመሄድ ስለሚያስቸግረን እንዲናርግ የሚል ሀሳብ አቅርቧል። ሰዎች ባሉበት አይቻልም የሚል ስታንድ ተሰጥቶታል። ሁለተኛ ደግሞ ይሄ የሚሰራው ፖለቲካ ለሚዲያ ፍጆታ የሚደረግ ነገር አለ። አሁን የከተማው መስተዳድር ታደለ ኡማ አሁን እሳቸው በየጊዜው ስለ አዲስ አበባ መስተዳድር እስከ ጭራሽ ስለ ጎዳና ተዳዳሪዎች እየተሰራ ያለ ስራ አለ፣ ብዙ ሚሊዮን ብር በጀት ተመድቡ። እነዚህ ከቤታቸው የወጡት ገና ቤት ሳያገኙ ለፖለቲካ ፍጆታ ተብሎ ይህን ያህል ብር ተመድቧል። ጎዳና ተዳዳሪዎች ወደ ቤት ግቡ፣ ስትሬቶች ጎዳና ላይ የምትሰሩ ምናምን የሚባል ነገር አለ። ይሄ ነገር ይቅር። ድሮም ከድሮ መንግስት ጋር የሚያጋጨን ይሄን ነው። ኢትዮጵያን ለመቀባት የሚደረግ ነገር አለ። ያልሆነችው ኢትዮጵያ መልኳ ይሄው ነው በቃ። እና እየተሰራ ያለው ስራቸው ሌላ ነው፣ ምላሳቸው ሌላ ነው፣ ተግባሩ ያው ነው። ከለውጡ ጋር የተደመረው ይሄ ደሃ ህዝብ ነው። በተስፋ እየኖሩ ክረምቱን ጨረሱ፣ ትሪ በከንቱ ላይ ወጡ። ምን ያልተቀያየሩበት ቦታ አለ? እና ለነዚህ ሰዎች መንግስት እኔ ቦታ ወይም ብር በጀት ያጣል ብዬ አላስብም። ዋናው ነገር አለማገናዘብ መሰለኝ። ሁለተኛ ደግሞ ዝም ብለህ በቴሌቪዥንና በሬዲዮ ላይ እየቀረብክ የውሸት ተስፋ መሙላት ጎዳና ተዳዳሪዎችን እንትን ለማለት አለዛ በግዳጅ እናፍሳቸዋለን ብለህ መዛት እነዚህንም ይጨምራል እኮ ነገር። እነዚህን በጎዳና ተዳዳሪዎች ሂሳብ ሊያስቧቸው ሁሉ የፈለጉ ነው የሚመስለኝ በአሁኑ ይዞታቸው። ገባ? እና እነዚህ ግን ጎዳና ተዳዳሪዎች አይደሉም። ከቤተሰባቸው ጋር ጥገኛ ሆነው ትዳር የመሰረቱ ልጅ የወለዱ ናቸው እነዚህ ሁሉ። ለእነዚህ ቦታ ሳትሰጥ ከክፍለ ሀገር ለመጣ ይህን ያህል ብር መድብ ያለው ብለህ ለሚዲያ ፍጆታ መጠቀም ያስተዛዝባል። እና ሊያዝኑ ይገባል። ይህንን አይተው ያላዘኑ ህሊና ቢሶች ናቸው ነው የምላቸው እኔ። እቺ ልጅ አሁን አሟሟቷን ብታይ ለማንም የሚያሳዝን ነው። ግን በቴሌቪዥን አይተ ማልቀስ ብቻ አይደለም። እነዚህ ሰዎች ነገ ምን ይፈጠራል? ነገስ ምንድን ነው የሚሆነው? ይሄ ነገር ላለመደገሙ ምን ዋስትና አለ? ሄዶ ያጣሩ። ፋይል አላቸው አይደል እንዴ? ያጣሩ። እነሱ እየመጡ ሙድ ነው የሚይዙት። እስከ ጽንራሹ እየቀለዱ ነው የሚሄዱ፣ እየተሳሳቁ እያሾፉ። በሰው ህይወት እንዴት ሰው ያሾፋል? እሱ ከሐዋሳና ከሻሸመኔ የመጡ ስለ አዲስ አበባ ልጅ ምን ያውቃል? አዲስ ተመራጭ የሚባሉት አዲስ ተመራጩ አሁን ስለ አዲስ አበባ ቀድሞ አያውቅም። ይሄ የመጣው ከክፍለ ሀገር
እዛው ክፍለ ሀገሩን ያስተዳድር እንጂ አዲስ አበባ ልጅን ለማስተዳደር መቻነስ ሁሉ ግዜ አዲስ አበባ ልጅ የሚበደርበት ምክንያት አልገባኝም። ዋናው መስዋዕትነት የሚከፍለው አዲስ አበባ ልጅ ለለውጥ የሚቆመው በጥይት በ97 እንደዛ የሚጨፈጨፈው በ93 ሁሉ ግዜ መስዋዕትነት ይከፍላል። ተጠቃሚ ግን አይሆንም። ምን በድሏል የአዲስ አበባ ልጅ? እና ይሄን ነገር የአዲሱ አስተዳደር ይመልከተው። ይሄ በቴሌቪዥን የሚወራውና መሬት ላይ ወርዶ የሚታየው ነገር ግን አይገናኝም በተግባር። እና ነገ ሌላ ችግር ይፈጠራል። በዚህ ልክ ደግሞ የባሰ እንዳያፍሷቸው ሁሉ ሰጋለሁ። ገባ? ለዚህ አደጋ ሁሉ ምክንያቱ የሆኑት እነሱ ውጪ የእነሱን ጥፋት ትተው ጎዳና በማውጣታቸው ነው ይህ አደጋ የደረሰው። እና ይነሳልን ካለ መንገድ ትራንስፖርት ወይም የአዲስ አበባ መንገዶች ባለስልጣን ሊያነሷቸው ይችላል። 7 ዓመትና 6 ዓመት የኖር ነው የላስኪት ቤት ኑሮ ኑሮ ነው። እውነት ህሊና የኢትዮጵያ ዘብ ህሊና ካለው የመኪና ድምፅ እየተኙ የሚተኛ እንቅልፍ እልባት ከሆነ እውነት እግዚአብሔር ፍርድ ይስጥ። ምናልባት ይቺ ህፃን ልጅ ለእኛ መስዋዕት ሆና ይሆናል። ሁሌም ግን ስንዘክራት እንኖራል። እንደ ኢትዮጵያዊነት ያሳዝናል። እኔ ወንድ ነኝ፣ ማልቀስ የለብኝ ማር አር ልቡ ቢኖረኝ ወይም ሌላ ነገር ብፈልግ በሩ ላይ አንቄ ልጎርሳለሁ። እነዚህ ህፃናትስ? እኔ ወንድ ነኝ፣ የትም ሄጄ አድራለሁ። እነዚህ ሴቶችስ? ሁላችንም እኮ ኃላፊነት አለ። ነገ ሀገር የመረከብ አድቫንቴጅ አለ። እሱ እየደከመ እያረጀ ነው። እኛን የምንቀበለው ወንበሩ እኛንን አጨብጭበን ይህን ወንበር የሰጠነው መንግስት አይደለም። ስራው እንዲሰራ ትእዛዝ ሰጥተናል የሚሉት የክፍለ ከተማዋ ዋናዋ ወይዘሮ አበባና አብዮት ግን ስራውን ሊሰሩት አልቻሉ። በስልክ ቁጭ ብዬ ነው የሰማሁት። ለህዝቡ እየሰሩ አይደለም። የበፊቱን አሰራር እንፈትሻል ይላሉ። ዞር ብለው ያዩትን ቀላል እኮ ነው። ይህንን ህዝብ ሜዳ ላለመጣል ቀላል ነው። እውነት እየገደልን ሰውን ቀንሳልን ብለው አስበው ከሆነ ገዳይ ማንሽም እግዚአብሔር ነው። እንግዲህ በቅድሚያ መቼም በጣም የሚያሳዝን ነገር ነው። እግዚአብሔር ይችን ህፃን ልጅ ለምን በዚህ ሰዓት እንደጠራት እግዚአብሔር ራሱ ያውቃል። በጣም የምታሳዝን ልጅ ናት። 5 ልጅ ይዛ 6 ልጅ ይዛ 11 ምናምን ልጅ ይዛ እሪ በከንቱ አስፋልት ላይ ተኛ ፈሬን በጥሶ ወጥቶ ቢገጭ አላፍት ነው የሚወስደውን ሰው አካል ብቻ ነገሩን ይስቀኛል። እዚህ ጋር እንደምትወስ ነው አይታችሁታል። በኪና ቦቶ ነው ያው ሹፌር አይሳሳትም አትልም። ጥሶ ገብቶ የሰው ህይወት ቢጠፋ ማን ነው እንትን የሚወስደው? ሪክሱ የሚወስደው ሲቀኝ ማን ነው? ይሄን ጉዳት ያደረሰው አካል ነው ተጠያቂ እንጂ እኛ አስተዳደሩ ኃላፊነቱን ወስዶ ጉዳቱን ትንላለን ማለት አንችልም። ለደረሰው ጉዳት ግን በጣም እናዝናለን። አዎ እግዚአብሔር ለምን በዚህ ሰዓት እንደወሰዳት እሱ ነው የሚያውቀው። በተረፈ ግን አሁንም እነዚህ ሰዎች አደጋ ምንም አሁንም እዚህ ጋር ደርሶ ብዙ ሰዎችን ሊፈጨን ይችላል። ይሄ ግን አደጋ አይደለም። እዛ ጋር ከተጠለሉበት ላስቲክ ውስጥ እነሱን የሚያቃጥል በእውነት በአሁንም እዚህ ክፍለ ከተማ ውስጥ የሚባሉት ውስጥ ችግር ለመፍጠር የሚንቀሳቀሱ ሰዎች አሉ። በወንዝ ልማት ስም ይሄ አብይ ወንዞችን ሊያለማ ሲል ሰዎችን አቃጥሏቸው ብሎ አይደለም። ክፍለ ከተማው ግን አውቆ ነው ያቃጠለው። እዛ ውስጥ ችግር እንዲፈጠር የፈለጉ ሰዎች አሉ። ለነዚህ 120 130 ለተባሉት ከዛ ቁጥር ለማይበልጡት ሰዎች ሌላ ጋር እኮ ላስቲክ ዞር አድርጎ ላስቲክ መስራት ይቻላል። ላስቲካችሁን ዞር አድርጋችሁ ወደ ላይ ጋር አድርጉ ማለት ይቻላል። ወንዙን አይደለም ሊያለሙት የተነሱት። ነገር ግን አሁንም በአብይ ስም የሚጫወቱ ሰዎች አሉ ክፍለ ከተማ ውስጥ። ለነዚህ አጭር ሰዎች 120 130 140 ላስቲክ ላይ ላሉ ውጭ ከጅብ ጋር ለሚያድሩ ህፃናት አሁንም ጊዜያዊ ላስቲክ አንድ ቦታ ላይ ይሰራላቸው፣ ምን ችግር አለው? ከዛ በኋላ ደግሞ በዘላቂነት ሌላ መፍትሄ እነዚህ ሰዎች አሁን ተነስቶ አንዳንድ ህንፃ ኮንዶሚኒየም ወይም እዚህ ውስጥ አስገቡን አላሉ። እዚህ የቆለላችሁት ኮንክሪት ውስጥ አስገቡን አላሉ። ስለዚህ ላስቲክ ይሰራላቸው፣ ቆርቆሮ ይሰራላቸው፣ አነስተኛ ቦታ ውስጥ ይቀመጡ፣ ከዛ በኋላ ደግሞ ዘላቂ መፍትሄውን ያገኙ። ክፍለ ከተማው ግን እየዞረ ሰዎችን ማቃጠል፣ ነገ ደግሞ እዚህ ጋር መንገድ ላይ ሆናችኋል ብሎ ማቃጠል፣ ይሄ መፍትሄ አይደለም። ካሰቡበት ጊዜያዊ መፍትሄ መስጠት አያቅትም። እነዚህ ላስቲክ ነው የጠየቁት። ምን የእናንተን የቆለላችሁትን ኮንክሪት አልጠየቋቸው።
ነገር ግን ነፍሳቸውን በየጊዜው አትክታፋቸው። እቺ ጻል ልጅ በጣም ታሳዝናለች በእውነት። ነገሩ ከዚህ ስቃይ ይሻላታል፣ ወይ ወዲ አምላኳ መሄድ ይሻላታል ከዚህ ስቃይ። እግዚአብሔር ምናልባት እቺ ንጻን ከዛ የበለጠ ጊዜ በዚህ ስቃይ ውስጥ እንዳታሳልፍ ይሆናል ይጠራ። ቡና ጠጥቼ እንጨርሰኝ ቁጭ ብለን ነበር። የሆነ ሰውዬ ልብስም ሰፋ ሰውዬ ቁጭ ብለን ከዛ ልብስ እየሰፋ እሱ እንቅልፍ አመጣልኝ። ተኝናለ እኔ እጄ ሌላ ቦታ ተኝናለ አባዬ እዚህ ጋር ደብሮኛል እያልኩት ከዛ በዚህ የተማሪት እማዬ አንቺ ጋር ተኝናለ ብላ ፍራሽ እዛ በራሱ አንጥፋ ተኝታ ነበር። ከዛ እኔ ደግሞ እሱ አጠገብ ጎመን አበባ ጎመን ነበር እየተቀነጠሱ እማዬ እንቁላለ ስር እማዬ እንቁላለ ስር እማዬ እንቁላለ ስር እንቁላል ስሪ እማዬ አለች። ገዛ አይደሽ ማርያም ያልሰራሽም አለች። እሰራልሻለሁ ያሉ ድስቱ ከራሴ ሳል ማግዳ ከተይ ከተይ ወረዳ ላግብ ሰው የኔ እግር ላይ ወጠና ሰው የንገል ብታርግ ከዛ ተመልሶ በዚህ እግር ደም በበገነ ያለች በድንጋይ ውስጥ ክትት አረጋት። ሌላ ምንም ያውራ ነገር የለም። ዛዘብ ነው መጣ ባዲ ድንገት ነው መጣ ክላይ ነው ወረደ እንጂ በዚህ ማላዘበች በተደጋጋሚ የሚነሳ ስም አለ፣ አበባ የምትባል። እስቲ አበባ ለሁለት ቀን ውጭ ወጭ እና እንደነዚህ እናቶች ደግ እናንተ ደግሞ ከቤተሰቦቻችሁ ከሚመለከተው ጋር መሄድ አለባችሁ። ተከራ የነበራችሁትም በወቅቱ ቤቱ ሲፈርስ ሌላ ቦታ ተከራይታችሁ መሄድ ሲገባችሁ እዚህ ቦታ በእንደዚህ አይነት ሁኔታ መኖር ስለሌለባችሁ ይሄ ነገር ሊፈርስ ስለሆነ ብትዘጋጁ የሚል ነገር ነግረናቸዋል። በዛን ሰዓት እነዛ ያሉት አማራጭ የሌለን ሰዎች አለን፣ ትክክል ነው፣ ቤተሰቦቻችን ተስተናግደዋል፣ ነገር ግን ከእነሱ ጋር ለመሄድ ያልቻልንበት ሁኔታ ስላለ የእኛን ነገር በልዩ ሁኔታ ልታዩልን ይገባል። በእርግጥ እዛ አካባቢ ያልነበሩ ዝም ብሎ የመጡ ወይም ሌላ አማራጭ ያላቸው ሰዎች ሊኖሩ ይችላሉ። ምንም አማራጭ የሌለን ድሆች እና እንዲሁም በወቅቱ ቤተሰቦቻችን ጥለው ሄደው ከነትዳራችን ይዘው ሊሄዱ ስላልቻሉ እዚሁ እንትን ያልን ስለሆነ ልታዩልን ይገባል የሚል ነገር ጠየቁ። ምን ያህል ትሆናላችሁ ብለን ስንነጋገር ግፋ ቢል 20-25 አንበልጥም የሚል ነው። እሺ እሱን እስኪ ነን የምትሉት በዚህ ነገር ትሪት እንደረገ የምትሉት ለይታቸው አምጡ የሚል ነገር ተነጋግረን ነበር። በዛም አልሆነ ኮሚቴዎቹ የነዛ አካባቢ ኮሚቴዎች የወከሏቸው ሰዎች የወከሏቸው እንደ ኮሚቴም ትሪት የሚያደርጉት ማለት ነው ያንን አመጡ። ይሄ ነገር ሊሆን አይችልም፣ ይሄን ሁሉ ሰው ማስተናገድ አንችልም። ስለዚህ ከዚህ በኋላ ትክክለኛ ሊታየልን ይገባል፣ በአካባቢው ውለን አድረን ተወልደናል የምትሉ ሰዎች ጥያቄያችሁን አቅርቡ። ቦታው ግን ለልማት ስለሚፈለግና እየተስፋፋም የጸጥታም የምንም ችግር በአካባቢ አቤቱታ ከህብረተሰቡም የቅሚያ የምናምን ነገሮች እየበዙ ስለሆነ እየጠራ መሄድ አለበት የሚለውን ነገር ተነጋግረን እነሱም ቆሞ ባለበት እኛም ቆመን አይተን የማፍረሱ ስራ ፈርሷል። ከዛ በኋላ ተመልሶ አንዳንዶቹ ያው አማራጭ ያላቸው ጥለው ሄደዋል እንደተባለው መፍረሱ እንትን ሲል አማራጭ የለንም የሚሉ ተመልሰው በቦታው ላይ እንደገና የመገንባት ስራ ሲሰሩ ነው አይሆንም በሚል እንዲፈርስ ተደርጓል ማለት ነው። ቦታ የሚፈርሰው ለልማት ስለሚፈለግ ነው። ልማት መንግስት የሚያለ የከተማ አስተዳደሩ የሚያለማው ልማት ከታጠረ ሰባት ነው ስለታረቱ ነው እንደሰማነው ቀርታ ሆነ ያ ቦታ ምንም አይነት ልማት የለውም እንደታጠረ ነው ያለው። ያ ቦታ ሳይለማ ሰዎች ያረፉበትን ቦታ ለልማት ብሎ ማንሳቱ ለምን አስፈለገ? በወቅቱ ለምን እንዳለማ እኔ አሁን መመለስ የምችል አይመስለኝም። በአራዳ ክፍለ ከተማ በጣም ብዙ ቦታዎች ፈርሰው ታጥረው አላስፈላጊ የሆነ ስራ ሲሰራባቸው የነበሩ በጣም ብዙ ቦታዎች አሉ። ለምሳሌ ደጃሹ ቤን ማየት ይቻላል። በጣም ብዙ ስራ አላስፈላጊ የሆኑ ትክክል ያሉ ስራ እየተሰራበት ያለበት አለ። እንዲሁም ደግሞ ታጥረው ለባለ ሀብት ተሰጥቶ ልማት ያለማባቸዋል።
ስለዚህ ይሄን የከተማ አስተዳደር ባደረገው ነገር ሊያለሙ ስላልቻሉ ወደ ቦታ መልሶ አሁን ወደ ሆነ ልማት ሁሉንም ሊመልሳቸው ነው ማለት ነው። ምን አይነት ልማቶች ሊሰሩ ይችላሉ? የተለያዩ ልማቶች የታቀዱ በከተማ አስተዳደር ስላለ እሱ ተግባራዊ ይሆናል። እሱን ተግባራዊ ለማድረግ በእንደዚህ አይነት ሁኔታ የተቀመጡ ወረዳ 8 ላይ አሁን የተባለው ቦታ ወረዳ 9 ላይ ወረዳ 1 ላይ ወረዳ 5 ላይ እንደዚህ አሉ። ስለዚህ እነዚህ ሰዎች በሙሉ ያሉበትን ቦታ በላስቲክ ተወጥሮ በጣም ብዙ ወገኖች በጣም ብዙ ዜጎች ዝም ብሎ በቦታው ላይ የተቀመጡ እንዲሁም ደግሞ ከሌላ አካባቢ አማራጭን ያጡ ሰዎችም ወይም እዚህ ከተቀመጥን ቤት ይሰጠናል ይያሉ ያሰቡ እየተሳሳቡ እየተስፋፋ ነው የመጣው ማለት ነው። አባይ አባባሪ ምንድነው ያ ቦታ ካለማ አሁን ቀድሞ ከባይ ነው እንኳን አሁን ሲመጡ ያ ቦታ እንዳለማ ያ ቦታ ላይ እንዳማራ የትኛው መቅደም ነበረበት? እነሱን ማስነሳት ነው ይቀርበው ወይስ ያለው ቦታ ወደ ልማት ካስገቡ በኋላ ለዛ ቦታ መፍትሄ ከተሰጠ በኋላ ነው መነሳት የነበረባቸው? ቦታው የልማት ካስፈለገው ያሳይ ለማ ይሄ ሁሉም ተያይዞ የሚለማ ልማት ስለሆነ በዚህ ምክንያት ነው ይሄ የተወሰደው ማለት ነው። ተያይዞ የሚለሙ ልማቶች ስላሉ በአንድነት ታጥረው የነበሩትም እንዲፈርሱ አይታችሁ ከሆነ ምናልባት ቤተ መንግስት አካባቢ ያፈረስናቸው ያሉ ሌሎችም ለልማቱ አስፈላጊ የሆኑትን እያጸዳን ያለንበት ሁኔታ ነው ያለው ማለት ነው። በዚህ ፍጥነት ምን ሰዎች ወደ ጎዳና ላይ እንዲወጡ ተደርጓል ለልማት? ይሄ ልማት በምን ጊዜ ይጀምራል? የከተማው አስተዳደር ፕላን ይዞ በዋናነት መሬትን የሚመራው የከተማው አስተዳደር ልማት ስለሆነ በዋናነት ስለሚጀምርም ጭምር ነው እነዚህ ነገሮች እያጠራን እንሄዳለብን በሚል የጀመርነው ማለት ነው። ስራውን ደግሞ የሚያከናውነው ክፍለ ከተማና ወረዳ ላይ ስለሆነ በወረዳ 8 እንዲፈርስ ሲደረግ የተደረገው ከሌሊቱ 10 ሰዓት ላይ እንደሰማሁ መረጃ ሆነ። በመጀመሪያ እርሱ ጋር መረጃው አለ ከሌሊቱ 10 ሰዓት እንዲፈርስ መደረጉ ከሌሊቱ 10 ከሆነ ለምንድን ነው በዛ ሰዓት በተኙበት እንዲፈርስ የተደረገው? ግብረ ኃይል ተልኮ አጃጅ የሚመልስልኝ ደግሞ ቦታው በእሳት ተቃጥሏል የተቃጠለ ቦታ አለ እንዲሁም በፖሊስ ተደብድበናል የሚል ዘን ከቅሬታ አቅራቢዎቹ ሰምተናል። ማድረግ ይቻላል እሳት መልቀቅ ወይም ደግሞ ሰዎቹን በፖሊስ አስደብድቦ ደብድቦ ቦታውን እንዲለቁ ማድረግ ይቻላል? እንደዛ ነው የሚፈቅደው? ህጉ ይሄን አይፈቅድም። ይሄን አድርጎ ከሆነ ይሄን ያደረገው አካል ይጠይቃል። 10 ሰዓት የሚለው የመጀመሪያ ጊዜ እነሱን አዋይተናቸው ከነገ ጀምሮ በቃ ይሄ ቦታ ስለሚጸዳ እናንተም በተባባሪነት ተነስታችሁ ጥያቄያችሁን በተለመደው ተቀጥላላችሁ የሚለውን ነገር ተነጋግረን በቦታው ላይ ሁላችንም 11 ሰዓት ተኩል ተገናኝተን 12 ሰዓት ምክንያቱም አካባቢው ላይ በጣም ተቆሽሿል ከተገቢ በላይ ማለት ነው። ረጅም ጊዜ እዛ ላይ ስለቆዩ ሌላ ቦታ የሚጸዳዱበትን ምንም ስለሌለ በቀን ላይ ያንን ነገር ማድረግ የማይቻልበት ሁኔታ ስለሆነ ጠዋት እናንተን ባላችሁበት ይህ ፈረሳ ይደረጋል ተብሎ በውይይት ተነግሯቸዋል ማለት ነው። 10 ሰዓት የሚለው ውሸት ነው። 11 ሰዓት ተኩል እኔ በቦታ ተገኝቻለሁ። 12 ሰዓት ጀምሮ ይሄ ስራ ተጀምሯል ማለት ነው። ቃጠሎን በተመለከተ ያቃጠለው አካል ተጠያቂ ነው። ምክንያቱም ምንድን ነው ያቃጠለው? ለምንድን ነው ያቃጠለው? ምንም አይነት የእሳት ብልሽታም እንዳይታይ መደረግም እንደሌለበት ጭምር በተገቢ ተነጋግረናል ማለት ነው። ስለዚህ አሁን ለምሳሌ ከነሱ የሚነሳው ቅሬታ ምንድን ነው? እሱ አድርጓል ብለው የሚሉ ከሆነ ሰዎቹ እንዳያደርግም ጭምር ስለተነገረው ኃላፊነቱን የሚወስደው እሱ ነው። መዛት አይደለም ያለው እነዚህ ካርቶን፣ ላስቲክ የተለያዩ ነገሮች እናፈርሳለን
መልሰው እዛ ተተን ስንሄድ መልሰው ይጠቀማሉ፣ እናፈርሳለን መልሰው ይጠቀማሉ። ስለዚህ ለዚህ መፍትሄው አስፈላጊ ስላይደለ ካርቶኑ የበሰበሰ ላስቲኩ የበሰበሰ ስለሆነ እናቃጥለዋለን የሚል ነገር ሰዎች ባሉበት አቅርቦ ነበር። ይሄ አይቻልም። ፈርሶ የተቀመጠውን ይሄ ላስቲኩንና ካርቶኑን ማለት ነው። ቤቱ ላይማ እንዳለ አይደለም። ስለዚህ ይሄ ነገር በፍጹም አይቻልም። እሳት የሚባል አይነሳ። ምን ማድረግ አለብን? ሌሎች ፈረሳዎችን ስንሰራ የፈለገ ንብረቱን ይወስዳል። ንብረቱን አልፈልግም ካለ ደግሞ ንብረቱ ተቆጥሮ ምን ተብሎ ይሄዳል። ስለዚህ እነዚህን ቆጥረን ይዘን ለመሄድ ስለሚያስቸግረን እንድናርግ የሚል ሀሳብ አቅርቧል። ሰዎች ባሉበት አይቻልም የሚል ስታንድ ተሰጥቶታል። ከአንድም ሁለቴ በጣም ብዙ ሰዎች በተሰበሰቡበት ማለት ነው። ስለዚህ ከምን ተነስቶ ነው ይሄን ያደረገው? አድርጓል አላደረገም? እኛም በራሳችን እንፈትሻለን፣ መጠየቅ ይቻላል ማለት ነው። ድብደባ ፖሊስ አድርጓል ሲባል ከኮሚሽነሩ ጀምሮ ሲሪየስ የሆነ ጥብቅ የሆነ እንትን የተሰጣቸው በኃይል በእንትን ሳይሆን ሰውን መደምደም መመታት የለበትም የሚል ማለት ነው። ይሄን አልፎ የደበደበ ይሄን አልፎ የመታ ፖሊስ ካለ ተጠያቂ እሱ ነው የሚሆነው ማለት ነው። ተፈናቃዮቹን እንዳሉ ሆነ ባናገሯቸው ጊዜ ልጆቻችንን የት እናድርግ፣ ምንስ አዛውንቶች አሮጊቶች ወዴት እናድርጋቸው ስንል ህጻናቱን ለማሳደጊያ አረጋውያን ደግሞ ለመቄዶንያ ስጡ ብላናለች ወይዘሮ ወይም ነገር ሰምተናል። በመጀመሪያ ብለዋል አረጉ እንደዛ አላልኩ። ያልኩት ምንድን ነው፣ በጣም ልጆቻቸውን ያሰቃያቸዋል። እዚህ እያመጡ ጥለንልሽ ነው የምንሄደው ይላሉ። በቃ ቤት የማይሰጠን ከሆነ ልጆቻችንን ምን ማድረግ አለብን? ቤት የማሰጡን ከሆነ ልጆቻችንን የምናሳድግበት ስለሌለ ምንድን ነው ማድረግ ያለብን እያሉ እዚህ ጠዋት ማታ ይመጣሉ። ልጆቹን ያሰቃያቸዋል። መኪና ሲወጣ መኪና ስር መክተት አለብን ነው የሚሉት። ቦታውን ግሬደር ለማስተካከል ሲል ልጆቻቸውን ወደዛ የመክፋት ነገር ስላለ ልጆቻችሁን አታሰቃያቸው፣ ቤት ካልሰጣችሁም መሰቃየታቸው አይቀርም አሉ። የምታሰቃያቸው ከሆነ መንግስት በደንብ የተደራጀ የህፃናት ማሳደጊያ ስላለው ልጆቹ አይሰቃዩም፣ እዛ ውስጥ ይገባሉ የሚል ነገር ነው። መቄዶንያ ግቡ ግማሻችሁ የተባለ አንድ አዛውንት ወንድና አንድ አዛውንት ሴት ምንም ድጋፍ የለንም፣ ምን መሆን አለብን? አሁን ለእናንተ ቤት ብንሰጣችሁ ማን ነው ሊያገዛችሁ የሚችል? ቤት እንኳን ኖሮን ብንሰጣችሁ ማንም አጋዥ የለንም። እድሜያችን ከሰማንያ በላይ ነው። ስለዚህ ደጋፊ ጠዋሪ ምንም ከሌላችሁ ከመቄዶንያ ጋር ተነጋግረን ፈቃደኛ ከሆናችሁ እዛ ልናስገባ እንችላለን። አሰራር አለ። ፈቃደኛ ከሆናችሁ ጠየቅናቸው፣ ፈቃደኛ አሉ። ስለዚህ አልሄድንበት። መፍትሄውን እንግዲህ ቅድም እንዳልኩ በዚህ ቦታ ላይ ጥገኛ የሚሆን ተከራይ የሚሆን አስተናግደናል። እነዚህ ሰዎች ቤት እናገኛለን በሚል ከተለያየ አካባቢ ተሳስቦ የመጡ ሰዎች ናቸውና አይገባቸውም ብሎ የቀድሞ አስተዳደር ጽፎ ያስቀመጣቸውን ሰነዶች አይተናል። 117 የሚባሉትን ሰነድ በሙሉ አንስተን የማጥራቱን ስራ አትሊስት እውነት ምንም የላቸውም ወይ? እውነት እነዚህ ሰዎች መውደቂያ ያጡ ናቸው ወይ? እውነት በቦታው ላይ ልማቱ ሲፈርስ የነበሩ ናቸው የሚለውን ነገር በተለያየ ዘዴ የማጥራቱን ስራ አጠናቀናል። ኮሚቴ ብለው ከመካከላቸው የጠሯቸውን ሰዎች ጠርተን ከነሱ ጋር እዚህ ደረጃ ላይ ደርሰናል። እነዚህ ሰዎች በዚህ ምክንያት የተወሰነ ትሪት ቢደረጉ የሆነ ነገር አፈላልገን ብናሳርፋቸው፣ እነዚህ ደግሞ አማራጮች ስላላቸው ቢነገራቸው የሚለውን ነገር እንነግራቸዋለን ማለት ነው። ስለዚህ የተወሰኑትን ሰዎች አቅማችን በቻለ ልክ የምንችለውን የማስተናገድ ስራ እንሰራለን። ዛሬ እንደውም ማምሻቸውን ቢገኙ የሚል መልእክት ልከንባቸዋል። ከትናንት ወዲያ ምናምን ማለት ነው። ያው ትናንት አደጋ በመድረሱ ይመስለኛል ኮሚቴዎቹ ያልመጡትና ከእነሱ ጋር እንነጋገራለን። ማስተናገድ ያለብንም
እናስተናግዳለን። አይስተናገዱም፣ አማራጭ አላቸው የሚባሉትም ደግሞ እንነግራቸውና አይደለም ከነዛ መስተናገድ ከሚገባቸው አካል ጋር ነበር ልታስተናግዱ የሚገባው፣ የደረሳችሁበት ግኝት ትክክል አይደለም የሚሉ ከሆነ ቁጭ ብለን እየተነጋገርን መፍትሄ መስጠት ስራ እንሰራለን ማለት ነው።